እንደምን አላችሁ ውድ የኢትዮጵያ ቲያ ዲአይዋይ ተመልካቾቼ አዲስ የመጣችሁ በሙሉ እንኳን ደህና መጣችሁ በጣም ደስ ብሎኛል እግዚአብሔር ያክብርልኝ ጥሬን ሰምታችሁ የኔንም ስለመጣችሁ እንደዚሁም ሌሎች ሰዎች ተጠቅሟችሁ ስለመጣችሁ በጣም ነው ማመሰግነው ነባሮቹ አብራችሁኝ እስካሁን ስላላችሁ በጣም አመሰግናለሁ ለዛሬ ላሳያችሁ የመጣሁት ነገር ምንድነው በስካርፕ ባበሻ ጨርቅ ወይም ባበሻ ስካርፕ እንዴት አድርገን በቀላሉ ቀሚስ መስራት እንደምንችል ላሳያችሁ ነው የመጣሁት ምክንያቱም ዛሬ በጣም ደስ ብሎኛል ሰብስክራይበሪ ከ150 ስላለፈ ይሄንን እስቲ አብረን በአገር ባህል ልብስ እንዴት በቀላሉ ቤታችን ውስጥ ሰርተን ዝንጥ እንደምንል ላሳያችሁ ነው ማለት ነው ሌሎችም የአገር ባህል ልብስ አሰራሮችን ማየት ከፈለጋችሁ ወደፊት በእርግጠኝነት አሳያችኋለሁ እንዴት እንደሚሰራ ብዙ ማውራት የሚገቡ ነገሮች አሉ በዛ ጉዳይ በተለይ አሁን ደግሞ ፋሽን የሆኑ የመጡ አበሻ ልብሶችን በተመለከተ ብዙ የሆኑ ነገሮችን ብዙ ቁም ነገሮችን ብዙ ጠቃሚ ማወቅ የሚገቡንን እናንተም ይሄ ቢታወቅ ጥሩ ነው የምትሉትን እኔም የሚሰማኝን ይሄ ነገር እንዴት ነው ይሄ ነገር እንዴት ነው መሄድ ያለበት እንዴት ነው ጥሩነቱ የቱ ላይ ነው መጥፎ ነገሩስ ወይም ጉዳቱ የቱ ጋር ነው የሚለውን ወደፊት ማቀርበው ይሆናል ሰርቼ ያሳያችሁ ማለት ነው ሳልሰራ ማውራቱ ጥሩ አይደለም ስለዚህ እሱን ወደፊት የምናየው ነገር ይሆናል አሁን በቀጥታ ወደ ዝግጅቴ ይዣችሁ ገባለሁ ለዛ ግን የሚያስፈልጉንን አሁን ልንገራችሁ አንገቴ ላይ የተመለከታችሁት ይሄ ስካርፕ የሃበሻ ስካርፕ ነው ላሳያችሁ ይሄ ስካርፕ ያስፈልገናል በዋናነት ቲሸርት አንገት ብቻ ስለሆነ የምናወጣለት አስፈላጊም ከሆነ እጅጌ የሚፈልግ ሰው ካለ እጅጌውንም አሳያችኋለሁ ሂደቱን ቲሸርት ያስፈልገናል በልክ የሚበቃን ቲሸርት የማይለጠጥ ቲሸርት መቀስ እና መስፊያ ማሽን ከሌለም በእጃችን በጣም በቀላሉ የሚሰፋ ጨርቅ ነው ወይም ልብስ ነው ሌላው አገር ቤት ምን ያደርጋሉ ይሄንን ጨርቅ ይታጠፍና በኪሮሽ እንደ ዳንቴል እንደዛም መጥለፍ ይቻላል የዳንቴል መስራት ልምድ ያላችሁ ሰዎች እንደዛም መስራት ትችላላችሁ ከመስፋት ወደ ስራው እንገባለን የትም እንዳትሄዱ ላይክ ሼር ሰብስክራይብ አድርጉ አብራችን ቆዩ እሺ ተመልካቾቼ ምንድነው መጀመሪያ ለሁለት እንደዚህ እናጥፈዋለን አሁን ሚታያችሁ ከሆነ ከትከሻዬ ጀምሬ እንደዚህ ሳረገው ቁመቱ ጉልበቴን ትንሽ አለፍ ይላል ቁመቱን ማሳጠር ከፈለጋችሁ ያው ከስር መቁረጥ ነው እኔ ግን ሙሉን ስለምጠቀመው ከጉልበቴ ትንሽ አለፍ ነው የሚለው አሁን እንደዚህ ለሁለት ካጠፍኩት በኋላ እኩል ነው ማጠፍ ያለብን ይሄንን እኩል እንደዚህ እንዳይሸራተትብን መጻፍ ነገር እናስቀምጣለን ላይ ይሄንንም እንደዚህ እኩል ካጠፍኩት በኋላ እንደገና ደግሜ ለአራት አጥፈዋለሁ ማለት ነው ይሄ ምን ያደርግልናል ሁሌ ልብስ ስንቆርጥ የፊትና የኋላውን ድፍን ከሆነ ወይ ዚፕ ማናስገባበት ከሆነ እንደዚህ አድርገን በመንቆርጥበት ሰዓት አያችሁ ሁለት ነው የሚሆነው አንገቱን ለማውጣት ይመቸናል ማለት ነው ዘርግተን አንቆርጥም በብዛት አንገት ለማውጣት ታጥፎ ነው ምንቆርጠው አሁን የሚያስፈልገን ይሄኛው ፓርት ነው ይሄን አጥፈዋለሁ ሁለት ቦታ ከዛ ይሄን አንገቱን ብቻ ነው ምንቆርጠው ተመልካቾቼ ይሄ አሰራር የድሪያ ጨርቅ ካላችሁ ለድሪያ ጨርቅ ተመሳሳይ ነው አሰራሩ ምንም ሌላ የሚያስፈልገው ነገር የለም አሁን አንዳንዶች ምን ያደርጋሉ እዚህ ጋር አራት ይሰጣሉ
ምልክት ያደርጋሉ ከዚህም 4 ይሰጡና ምልክት አድርገው እኩል ሁለቱን እንደዚህ አያይዘው ይቆርጣሉ ያ ያንገት ልኬትን ያመጣል እዚህ ድረስ ነው የሚመጣው ማለት ነው ነገር ግን እንዴት እንደሚመጣላቸው አላቅም እነሱ እንዴት እንደሚሰሩት እኔ ግን በቲሸርት ነው ማሳያችሁ ምናልባት የፓተርን አወጣጥን ማየት የምትፈልጉ ከሆነ ወደፊት ኮሜንት ላይ ገብታችሁ ንገሩኝ እኔ ለማሳየት በጣም ዝግጁ ነኝ አሁን እንደምትመለከቱት ቲሸርቱን ለሁለት አጥፈዋለሁ እኩል አድርጌ ነው ማጥፈው እንደዚህ የኋላውን በኩል ነው ያጠፍኩት የፊቱን ወደ ውስጥ አድርጌዋለሁ የጀርባውን በኩል ነው የምጠቀመው ለምን እንደሆነ አንገቱን ልክ ስቆርጥ እነግራችኋለሁ ትንሽ ዝቅ ማለት ስላለብኝ ከጀርባው ነው የጀመርኩትኝ የፊት ለፊት አንገቱ ዝቅ ስለሚል ከጀርባው ስንጀምር ራሳችን በመፈልገው እንሰጣዋለን ማለት ነው አሁን እንዳያችሁት ሁለቱም የታጠፈበትን ነው የተጠቀምኩት እጥፋቱን ይታያችኋል በደንብ ያስባለውኝ ድፍኑን በኩል ነው የተጠቀምኩት ክፍተቱ ወደፊት ነው ያለው ስለዚህ አሁን ያንገቱን ምልክት መጀመሪያ ምልክቱን ወይ በቾክ ካለን ከሌለም በስክሪፕቶም ካልሆነ በመቀስም ትንሽዬ ሰንጠቅ አድርገን ምልክት እንሰጣዋለን ስለምንቆርጠው ችግር የለውም በሚለቅ ነገር ምልክት መስጠት እንችላለን የሚለቅ ከለር የሆነ ነገርም ካለን በሱ ምልክት መስጠት እንችላለን አሁን አንገቱ የኒ ቲሸርት የጀርባው አጭር ስለሆነ እንዳይታያችሁ የውስጡን አድርጌ እንደዚህ ሰጣዋለሁኝ ይሄንን ያንገቱን መጠን እናንተ በመትፈልጉት መስጠት ትችላላችሁ ነገር ግን የፊትና የኋላው እኩል ወደታች እንዳይወርድብን መጠንቀቅ ይኖርብናል ምናልባት ሌላ ልብስ ሰራ አሳያችኋለሁ የፊትና የኋላ አንገት የተለያየ ዲዛይን መቁረጥ ስንፈልግ እንዴት መጠቀም እንዳለብን አሁን ሁለቱን ምልክት የሰጠነው እንደዚህ በቾክ አስምረን እናገናኘዋለን አሁን ያገናኘነውን እንቆርጣዋለን ማለት ነው በመቀስ ምናገናኘው ትንሽ በጣም ስስ የሆነ ከርቭ ሰርተን ነው የጫፉንና የጎኑን ምናገናኘው አንገቱን ማለት ነው አያችሁ በጣም ስስ የሆነ ከርቭ ነው የሰራውት አሁን ይሄ ብቻ ነው በቃ ምንቆርጠው ማለት ነው ሌላ ምንም አያስፈልገንም ነገር ግን ቅድም እንዳልኳችሁ እጅጌ መጠቀም ከፈለጋችሁ እንደዚህ አጥፋችሁ ቲሸርቱን እጅጌውን ወደ ውስጥ እንደገና ድጋሚ እናጥፈውና በእጄ ምልክት ማሳያችሁን ቆርጠን ትክሻውን መስፋት እጅጌውን መተውና ከዛ ከእጅጌው በታች ያለው መስፋት ማለት ነው እኔ ግን አሁን መጠቀመው አንገቱን ብቻ ስለሆነ አንገቱን እንደዚህ ቆርጠዋለሁኝ አሁን ስዘረጋው አያችሁ አንገት ሰጠን ማለት ነው በተመሳሳይ ለድሪያም ጨርቁ ነው እንጂ የሚለያየው ስፌቱ አንድ አይነት ስፌት ነው የምንጠቀመው አሁን እጅጌውን ከተከሻው ወደታች የተወሰነ ክፍተት እንተውና የተቀረውን እንሰፋለን በቲሸርት መጠቀም እንችላለን በራሱ ቲሸርት ትክሻውን እኩል እናደርግና ከተከሻው ጋር ከጨርቁ ትክሻ ጋር የቲሸርቱን ትክሻ እኩል አድርገን የእጅጌውን መጨረሻ ላይ ምልክት እንሰጣዋለን በመተመለከቱት ሁኔታ ክፍተቱ ይሄ ይሆናል ማለት ነው ከዛ ወደታች ነው የምንሰፋው በዚህኛው በኩል በተመሳሳይ ሁኔታ ከእጅጌው ከተከሻው የቲሸርቱን ትክሻና የልብሳችንን ትክሻ የጨርቁን ትክሻ እኩል አድርገን ክፍተት ምንሰጣውን የእጅጌ ቲሸርት እኔ የተጠቀምኩት የወንድ ቲሸርት ነው ምክንያቱም ሰፊ እንዲሆን ስለፈለኩኝ እናንተ በሳይዛችሁ መጠቀም ትችላላችሁ ነገር ግን ትርፉ ጨርቅ ይበዛል ለዛ ብዬ ነው አሁን ወደታች ነው ምንሰፋው ምልክት ከሰጠነው በኋላ እሺ ተመልካቾቼ አሁን በመርፌ እንዴት እንደሚሰፋ በእጅ ላሳያችሁ ፈልጌ ነው ምናልባት ይሄ ማያቅ ሰው ካለ ምናልባት ይረዳው ይሆናል በማለት ነው መርፌውን ክራችንን መርፌ ውስጥ ካስገባን በኋላ እንቆርጣዋለን እኩል አድርገን ከዛ የክራችንን ስሩን እንቋጥረዋለን
በደንብ አድርገን ነው የምንቋጥረው እንዳይሾልክብን። ይሄን ከቋጠርነው በኋላ ከትክሻ እስከ ብብታችን ስር ወይም ደግሞ ለእጅጌ የሰጠነው ክፍተት ስላለ ከሱ ነው መስፋት ምን ጀምረው። ነገር ግን ልብሱ ወይም ጨርቃችን እንዳይዛባብን እኩል መሆኑን ማየት አለብን ማለት ነው። ይሄንን ልብስ በሁለቱም ሳይድ መልበስ ይቻላል። እንደ ምርጫችን ነው ምንለብሰው። ስለዚህ አሁን ክፍተት የሰጠውትን ለእጅጌ ክፍተት የሰጠውትን ምልክት ከሱ በመነሳት እጠልፋለሁ ማለት ነው። ነው እንደምታዩት ምልክቱ በነጭ ስለሆነ ትንሽ ያስቸግራል በደንብ አርጎ ለማየት። ክሩን አስገባለሁኝ እኔ በእጄ ሁለት ምልክት ማሳያችሁን ያህል ነው ክፍተት የምተወው። ለስፌቱ ክሬን እንደዚህ ካስገባው በኋላ አንድ ወደፊት ሄድና ክሩን አወጣዋለሁኝ። ይታያችኋል ብዬ ተስፋ አደርጋለሁ እንዴት እንደምሰፋው። ከዛ ተመልሼ ከኋላ ነው የምጀምረው። እንደገና አንድ ወደፊት ሄዳለሁ ማለት ነው። እየተመለስኩኝ እንደገና ወደፊት ሄዳለሁ፣ ወደ ኋላ እየተመለስኩ ወደፊት ሄዳለሁ ማለት ነው። በጣም ቀላል ስፌት ነው። ይሄንን ሙሉን በሁለቱም በኩል እንሰፋዋለን ማለት ነው። ለማሳየት ያህል ነው። አሁን እኔ በሲንጀር ሰፋዋለሁኝ። ልክ ቅድም እንዳሳያችሁ ለእጅጌ ክፍተት ከሰጠነው ከስረኛው ጀምሬ ወደ ታች ቀጥታ ነው የምሰፋው። በቃ ምንም ሌላ የሚያስፈልገው ነገር የለውም። ቀጥታ ወደ ታች መስፋት ብቻ ነው። ሁሌም ሲንጀር ላይ ሆነን ስንሰፋ የመጀመሪያውን ከሰፋን በኋላ እንደገና ወደ ኋላ ተመልሰን መቋጠር አለብን። ቀጥታ እንደዚህ እወርዳለሁ ማለት ነው ወደ ታች። በዛኛውንም ጎን በተመሳሳይ ሁኔታ ቀጥታ ወደ ታች ወርጄ እሰፋዋለሁ ማለት ነው። አሁን በተመሳሳይ ለትክሻ ወይም ለእጅጌ የሰጠውትን ቦታ በመተው ከታች ተጀምሬ ወደ ጎን የምሰጠውን ክፍተት ትቼ እንደገና ቀጥታ ወደ ታች ሰፋዋለሁ ማለት ነው። ሁለቱንም ጎን ነው በተመሳሳይ ሁኔታ የምሰፋው ቅድም እንደነገርኳችሁ። ይሄንንም መጀመሪያ ላይ እጀምራለሁ፣ ከዛ ወደ ኋላ መልሼ ቋጥረዋለሁ፣ ከዛ ቀጥታ ነው የምንሰፋው እስከ ታች ድረስ። በጣም ቀላል ነው እንደተመለከታችሁ ተመልካቾቼ። አሁን አንገቱን በእጅ ምንሰፋ ከሆነ ሁለቴ እንደዚህ ወደ ውስጥ ቅለል አድርገን እናጥፈዋለን ማለት ነው። ያጠፍነውን ዳርዳሯን በቀጭኑ ነው የምንሰፋው። እንደዚህ አድርገን እንሰፋዋለን ማለት ነው። እንደዚህ አይነት ሲንጀር ካላችሁ ግን ዝግዛግ ስላለው ዝግዛግ ስፌት ስለሚሰፋ አንገቱን ለሁለት ብቻ አጥፈነው በቀጭኑ ዝግዛግ መስፋት እንችላለን። እኔ እንደዛ ነው ማደርገው። በጣም በቀጭኑ አጥፈውና ዝግዛግ ነው መስፋው። ይሄ በጣም ሁሉንም የተቆራረጠውን ጨርቅ ጥቅልል አድርጎ ይዘልናል ዝግዛግ ስንሰፋው ማለት ነው። ኦቨርሎክ ማሽንም ካላችሁ እዛ ማስመታት ትችላላችሁ። አካባቢያችሁ ላይ ካለ ዙሪያውን እንደዚህ በዝግዛግ እያቆምን እጥፍ እያደረግን እንሰፋዋለን ማለት ነው። ከዛ በኋላ ቀሚሳችን አለቀ ማለት ነው። እንግዲህ ተመልካቾቼ ምን እንደሚመስል ደግሞ የመጨረሻውን ለብሼ አሳያችኋለሁ። እንግዲህ ተመልካቾቼ ይሄን ይመስል ነበር። በጣም ቀላል እንደሆነ አይታችኋል።
እርግጠኛ ነኝ ቤት ውስጥ የሆነ ስካርፍ ይኖራችኋል በሱ ተለማመዱ ማትጠቀሙበት ስካርፍ ካለ ይሄ ለድሪያም የሚሆን አለባበስ ስራ ነው ይቅርታ ለድሪያም እንደዚሁ ነው የምንሰፋው ድሪያም ስንፈልግ በጣም ቀላል ነው ቤት ውስጥ እንግዲህ አያችሁ ምን ያህል ብር እንደምንገዛው አስቡት እና ቤት ውስጥ በቀላሉ እንዴት መስራት እንደምንችል ይሄንንም ከግምት ውስጥ አስገቡ ምናልባትም ይሄንንም ሰርታችሁ መሸጥ የምትፈልጉ ሰዎች ካላችሁ አሰራሩ ይሄን ይመስላል ማለት ነው ብዙ ማስዋብ ይቻላል በርግጥ ግን እኔ በቀላሉ እንዴት እንደሚሰራ ላሳያችሁ ብዬ ነው እንደዚህ በቀበቶ ምር አድርገ ነው በፍላት ጫማ አያችሁ ፍላት ያደረኩት ጫማ እንደሱ አድርገን ነው ስንለብሰው የትም ቦታ መሄድ እንችላለን ትንሽዬ እንደዚህ ምትያዝ ቦርሳ አድርገን ቅልል ብለን አሁን እንደውም የፀሐይ ጊዜ ነው ወቅቱ ፀሐይ ነው ዝንጥ ብለን መውጣት እንችላለን ማለት ነው በጣም በቀላሉ ይሄንንም ቀበቶን መፍታት ይቻላል ፈትቼ ላሳያችሁ በተለይ ለርጉዝ ሴት እንደዚህ አያችሁ እንደዚህ መልበስ ይቻላል እንደውም እንደዚህ በጣም ነው የሚያምረው ስለዚህ ሁላችሁም ቤታችሁ ሞክሩት ላይክ ሼር ሰብስክራይብ አድርጉ ጓደኞቻችሁን ይሄን ቻናል ያላዩ ሰዎች ካሉ አስተዋውቁልኝ ስለተመለከታችሁኝ በጣም አመሰግናለሁ መልካም ጊዜ በሌላ ፕሮግራም እስከምንገናኝ ድረስ በጣም ነው የምወዳችሁ ሁላችሁንም ደህና ሰንብቱ